ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? እንግዲህ ዛሬ ለየት ያለ ነገር ነው ያመጣሁላችሁ። እንግዲህ ያው አሁን ባለንበት ሁኔታ ላይ ሜካፕ ባቀርብ ያው መውጣት ስለማንችል ቤት ውስጥ ስላለን ያው ያወቁትን ማካፈል ኃጢያት አይደለምና የምችለውን ያው ለወንዶችም ሆነ ለሴቶች እንደዚህ ቤት ስንቀመጥ በቀላሉ ሰርተን መመገብ የምንችለው እንዲሁም በአቅራቢያችንና በቀላሉ በምናገኘው ነገር እንዴት እንደዚህ አይነት ሰላጣ ሰርተን እንደምናቀርብ መመገብም እንደምንችል አሳያችኋለሁ። ተከታተሉኝ። ያው ዛሬ ሜካፕ አይደለም የእሁድ ሜካፕ ያው ምግብም አንዱ ነውና እንትናችንን ለመጠበቅ ይሆናልና እስኪ አሰራሩን አሳያችኋለሁ። ተከታተሉኝ። ሰላጣ ለመስራት የሚያስፈልገን ቀይ ስር ነው እና ቲማቲም፣ እዚህ ጋር ደግሞ የተለያዩ አይነት ከለሮች ቃሪያዎች አሉ። ከፈለጋችሁ የሚያቃጥልም ቃሪያ ማረግ ትችላላችሁ። እዚህ ጋር ደግሞ ካሮት አለ። እዚህ ጋር ደግሞ ቀይ ሽንኩርት፣ እዚህ ጋር ፓርስሊ ወይም ደግሞ በቅዶራ፣ በአረበኛ በቅዶራ በአማርኛ እንደሆነ አላውቀውም። እዚህ ጋር ደግሞ 2 ሎሚና ነጭ ሽንኩርት አለኝ። እዚህ ጋር ኦሊቨር ኦይል አለኝ። እዚህ ጋር ኢታሊያን ሰላጣ ድሬሰር ካላችሁ ነው፣ ከሌላችሁ ችግር የለውም። እዚህ ጋር ደግሞ ጨው አለኝ ማለት ነው። አሁን እንዴት እንደምናዘጋጀው አሳያችኋለሁ። ተከታተሉ። ቀጥል ያለችኝ እንደዚህ ጫፉን ቆርጠዋለሁ ማለት ነው። የመቀቀያ ብረት ድስቴ ውስጥ አስገባለሁ። ውሃ አድርጌ ምድጃዬ ላይ ጥጄዋለሁኝ። እስከሚንተከተክና በደንብ እስከሚበስል ድረስ እጠብቀዋለሁ ማለት ነው። አሁን ወደ ሌላው አዘገጃጀት እንገባለን። ከትፌዋለሁ፣ ግን እንዴት እንደምከትፈው ላሳያችሁ ስለፈለኩኝ የተወሰነ አስቀርቻለሁ። ጓንት ያደረኩበት ምክንያት ጥፍር ስላለኝ ያው ለቅድመ ጥንቃቄ ያህል ነው። በተለይ አሁን ላይ ደግሞ እንደምታውቁት ጓንት በጣም አስፈላጊ ነገር ነው። እንደዚህ ከነፍሬው ማለት ነው። ከዛ ላይ ደግሞ በጣም ጠቃሚ ነው። እንደምታውቁት ቫይታሚን ሲ ያለው ቲማቲም እንደዚህ ፍሬው ከወጣብን አሁን ወደ ጎን እንወስዳለን ማለት ነው። በመቀጠል በነገራችን ላይ ግዴታ እንደዚህ አይነት ቃሪያ መሆን የለበትም። ከፈለጋችሁ ትልቁ ይሄ የፈረንጅ ቃሪያ ማድረግ ትችላላችሁ ማለት ነው። ፍሬውን ማውጣት አለብን። ሲበላ እንዳያስቸግረን በጣም ለሰውነት ጠቃሚ ነው። ያው ታውቃላችሁ ቀይ ስርን ምን ያህል ጠቀሜታ አለው። በጣም ይመከራል። በዛ ላይ ደግሞ በጣም ቀላል በማንኛውም ወቅት በአቅራቢያችን ልናገኛቸው የምንችላቸው ነገሮች ናቸው እነዚህ ሁሉ ማለት ነው። ጊዜም አይፈጁም። አጭር ጊዜ የማይወስድ በዛ ላይ ደግሞ እንደዚህ ሰርታችሁ ሁሉንም ከተደባለቀ በኋላ ፍሪጅ ውስጥ አስቀምጣችሁ በየጊዜው ማለት ነው። በየቀኑ ጣዕሙ ይጨምራል። በቀዘቀዘ ቁጥር ይጨምራል። እኔ እንግዲህ ይሄንን እየከተፍኩኝ አሁን ቀይ ስሬ እየተንተከተከ ነው። ይብሰል። ቀይ ስር የፈለገ ቢበስል እንደምታውቁት ቀይ ስር አይቦካም እና
መብሰሉ አሪፍ ነው። የበለጠ ጣዕም ይኖረዋል። ካሮታችንን በተለይ እነዚህ መቀነስ ለምትፈልጉ ሰዎች በጣም ተመራጭ ነው። በዛ ላይ ይሄንን በልታችሁ ማለት ነው አይርባችሁም ማለት ያጠግባችኋል። በቃ ግዴታ እንደዚህ የሚያስወፍሩ ነገሮችን መብላት አይጠበቅብንም። ምክንያቱም አንዳንዶቻችን መክሳት መቀነስ ምናምን ነገር እየፈለግን ግን የምግብ አበላላችን ያዛባል። በተለይ ደግሞ በስግደት የምንኖር ሰዎች ታውቃላችሁ፣ ያው ሀገራችን ላይ የተለያየ ነገር ነው የምንበላው። በዛ ላይ ደግሞ ሁሉም አየሩ ራሱ በጣም እንደ ሀገር የሚሆን ነገር የለም። አሁን ደግሞ ሽንኩርቴን ከትፋለሁ። ልክ ለጥብስ እንደምንከትፈው ትንሽ ሳሳለ ሲበላ ላይ የሽንኩርት እንትን እንዳይበዛ ከዛ ያው እኔ የተከተፈ ስላለኝ እንዳይበዛብኝ እንተዋለሁ ማለት ነው። ብዙም ሽንኩርት ስለማልወድ እናንተም እንደ ፍላጎታችሁ ግዴታ ሙሉ ሽንኩርት መሆን የለበትም። ደስ ለትንሽ ለጣም ማድረግ ትችላላችሁ። እዚህ ብትንትን ታረጉትና የወፈረ ያለ ከመሰላችሁ አሳሱት። በጣም ቀላል ነው። በጣም እኛ ሀገር የተለመደው ቀይ ስር ግዴታ በድንች ነው። ድንች በነገራችን ላይ የራሱ የሆነ ጠቃሚ ነገሮች አሉት። ግን ደግሞ ሲበዛ ደግሞ ውፍረት ነው የሚሆነው እና ሁሉ ጊዜ ቀይ ስር የተለመደው ሀገራችን ላይ በድንች ሲሰራ ነው። ይሄ ደግሞ የቀይ ስር ሰላጣ በጣም አሪፍ ነው። ትወዱታላችሁ የምር። አሁን ደግሞ እዚህ ጋር እንደምትመለከቱት ነጭ ሽንኩርቱን ከትፌዋለሁኝ። እንዴት አድርጌ እንደከተፍኩት አሳያችኋለሁ። መድቀቅ የለበትም። ያው እኛ አገር ላይ ብዙ ጊዜ ነጭ ሽንኩርት አፍ ያሸታል ምናምን ነገር ሊያሸት ይችላል። ግን እንደዚህ እንትን ስትሉ ደግሞ አያሸትም። ይሄ በሰላጣ ሲበላ ምክንያቱም ሎሚ አለ የተለያዩ ነገሮች ስላሉ አያሸተውም እና በሱ ስጋት አይግባችሁ። እንደዚህ ሳይደቅ አድርገን እንግዲህ የአከታተፋቸው ዘይቤ እንደዚህ ነው። ቀይ ስሬ ስላልደረሰልኝ ነው። ቀይ ስሬ ሲደርስልኝ እንዴት እንደምከትፈው አሳያችኋለሁ። ይሄ አይከተፍም። መጨረሻ ላይ እንዴት አድርጌ እንደማስገባው አሳያችኋለሁ። ግን በደንብ ይታጠባል ማለት ነው። በደንብ ታጥቦ የሚዘጋጀው ቀይ ስሬ እስከሚደርስልኝ ድረስ ተጠባበቁኝ። እንግዲህ እንደምትመለከቱት ቀይ ስሬ ደርሷል ማለት ነው። ልጬዋለሁ ኦልሬዲ። አሁን እንዴት እንደምንከትፈው አሳያችኋለሁ።
ትናንሽ ሆነ ማንኛውም ቀይ ስር ትላልቁም ሊሆን ይችላል። ያው መጠን መመጠን ሌላ ምንም ችግር የለውም። ለጊዜ ያገኘሁት ያው እንግዲህ መጀመሪያ ግዴታ መቀቀል አለብን። አንዳንዶቻችን ያው የሚጠይቁ አሉ፣ ለምን መጀመሪያ ከትፈነው ከዛም በኋላ ለምን አንቀቅለውም የሚሉ ሊኖሩ ይችላሉ። ግን አንደኛ ከድሮም ጀምሮ ቀይ ስር ተከትፎ አይቀቀልም በቃ። ሁለተኛ ደግሞ ያው ከለሩ ይሄ ቀይነቱ ይጠፋብናል፣ ይወጣል። ለዛ ነው ተቀቅሎ ተልጦ በእንትን እንኳን ሲሰራ አብዛኞቹ እናቶቻችን እንደዛ ነበር የሚሰሩት። መጀመሪያ ቀቅለው ነው ከድንች ጋር ራሱ። ለምን አንዳንዶቹ ይጠብሱታል መጀመሪያ ላይ ከድንች ጋር ሲሰራ፣ አንዳንዶቹ ደግሞ መጀመሪያ ቀቅለው ነው ከድንች ጋር የሚሰሩ። ግን ያው ቀይ ስር መጀመሪያ ተከትፎ እንግዲህ አሁን እንዴት እንደምንቀላቅለው ነው ማሳያችሁ። ኦልሬዲ ነጭ ሽንኩርት ቀይ ስሬ ተከትፎ ተዘጋጅቷል። እንደዚህ አይነት ጎድጓዳ ሳህን ወይም ደግሞ ቦል እናዘጋጃለን። ቀጥታ ቀይ ስሬን ነው የምገለብጠው። በመቀጠልም ካሮቴን ገለብጣለሁ። ሽንኩርት ሁሉንም አላደርግም፣ የተወሰነ እያየው ጨምራለሁኝ። በመቀጠልም የፈረንጅ ቃሪያ እንከታለን። ከሁለቱም አይነት መጠናችንን ለማወቅ ሁሉንም በአንዴ መገልበጥ አይኖርብንም። ቲማቲም እሱንም ቀነስ አድርገን ማብዛት የለብንም። ከሚበዛ ቢያንስ ይሻላል እና እያየን እንጨምራለን ማለት ነው። ነጭ ሽንኩርት ያው መድኃኒትም ስለሆነ ቢበዛ ችግር የለውም። በመቀጠልም ዶራ ወይ ከዝበራ ብቻ ከሁለት አንዱ ናቸው። እሱን ቅንጥስ እያደረግን ጣል ጣለን፣ አይከተፍም። እንደዚህ እንደምትመለከቱት ጣል እናደርጋለን። እንግዲህ የምታያቸው ነገሮች ሁሉ በጣም የተመጣጠኑ ናቸው። ዘይት፣ ኦሊቫ ኦይል፣ ጨው እንደ አስፈላጊነቱ። ብዙ ጨው ያው እጠቀማለሁ፣ ግን ያው ብዙም አይመከርም። ከዛ ኢታሊያን ድሬስ፣ ሰላጣ ድሬስ ካለ ነው፣ ከሌለ ቪኒገር ማድረግ ትችላላችሁ፣ ችግር የለውም። እና ሎሚን አደርጋለሁ። እንዲሁም ሌመን ጁስን ካላችሁ እሱንም መጠቀም ትችላላችሁ። ዋና ሎሚ መሆኑ ነው። እጠቀማለሁ ነው። ከዛ በደንብ እንደዚህ ማዋሃድ፣ ሁሉም ነገር እንዲደባለቅ በደንብ ማዋሃድ ይጠበቅብናል ማለት ነው። አሁን ወደ ማቅረብ ነው የምንሄደው። ወዲህ ተዘጋጅቷል። እንደዚህ ሳህናችንን በደንብ ለራሳችን እንኳን ቢሆን ማለት ነው፣ ለራሳችን ቢሆን በቃ ራሳችንን ልክ ውጭ ወተን እንደተዝናናን አድርገን አስበነው ለቤት ውስጥ እንደዚህ በቀላሉ ማለት ነው ራሳችንን እየተንከባከብን ራሳችንን ትሬት እያደረግን እንትን ማለት እንችላለን ማለት ነው። እንግዲህ ውድ ተከታታዮቼ የዛሬ ሜካፕ ወይም ደግሞ የዛሬ ሰላጣ አሰራሬ ይሄንን ይመስላል ማለት ነው። እንግዲህ እንደምትወዱት ተስፋ አደርጋለሁ። ሁላችሁም በየቤታችሁ ሞክሩት። በጣም ሄልቲ ነው፣ በጣም ለሰውነትም ጠቃሚ ነው። ሁሉም እዚህ ጋር የምታዩት ለሰውነታችን በጣም ጠቃሚ ነው። እንግዲህ ከወደዳችሁት ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ እንዲሁም ስለ ምግብ አሰራር አስተያየት ከታች ኮሜንት ላይ ጻፉልኝ። አመሰግናለሁ።